ሰላሙ ከበደ ባላለሁ ከልጅነት ጀምሮ የስነጥበብ ፍቅር ነበረኝ ያው ትምህርቴን ከጨረስኩኝ በኋላ ከስነጥበብ ትምህርት ቤትም ከጨረስኩኝ በኋላ በተለያዩ ስነጥበብ ተኮር በሆኑ ስራዎች ላይ ሰራለሁ ያው ሙሉ ጊዜ ስቱዲዮ አርቲስት አይደለሁም ግን ደግሞ በአብዛኛው ከተጨማሪ ስራው የሚተርፈኝን ጊዜ ስቱዲዮ ስራ ላይ እየሰራሁኝ እገኛለሁ ይሄ ስራ እንግዲህ ሲጀመር ኢንስፓየር አረገኝሽዋል ለመጀመሪያው ማለት ነው ዘፈን አለ የብሩኖ ማርስ ዘፈን እና እዛ ዘፈን ላይ ዲጂታል ኢፌክት አለ ዲጂታል ኢፌክቱ ላይ አርቲስቱ ምንድነው የሚያደርገው በካሴት ከካሴት ውስጥ ክሩ እየወጣ ምስሎችን ይሰራ ነበር የሙዚቃኛውን ፍቅር ታሪኮች እዛ ላይ ያለው ይሰራ ነበር ካሴቱ ክሩ እየወጣ ማለት ነው ያኛው ዲጂታል ኢፌክት ነው ግን እንዴት አድርጌ ወደ ትክክለኛ ገጽታ ማለት የሚታይ የሚጠበጥ የሚዳሰስ የሚሰራ ነገር ሊቀየረው በሚል ሐሳቡ ተጀመረ የመጀመሪያ የሰራሁት ስራ የፀሐይ ዮሐንስ ስራ ነው ሙሉ ስራው ኦልሞስት ሳምንት አካባቢ ነው የፈጀው ሙሉ ስራው የመጀመሪያም ስለነበረ ሙሉ የሱን ስራዎች እየሰማው ነበር ስራውን ሰራ የነበረው ማለት ነው ከኔ ጎን ያለው ስራ የመጀመሪያ ስራ ነው ማለት በፍሬም ያለው ስራ ከተጀመረ በኋላ ጓደኞች አሉ አርቲስት ጓደኞቼ እነሱ አዩት ስራውን በጣም ወደዱት ከዛ ከነሱ ጋር ማውራት ጀመርን ስፔሻሊ ከእኔ ከምሰራው ስራ በተጨማሪ የኮምፖዚሽን ይዘቶች አሉ ማለት ስዕሉ ላይ ስዕሉ ገጽታው ከማረፉ በተጨማሪ የተለያዩ ድርሰቶች አሉ እዛ ላይ ስዕሉ ዲፕስ አለ ወይ ባላንሱ ልክ ነው ወይ ምናምን የሚሉትን የተለያዩ ኮምፖዚሽኖችን ከጓደኞቼ ጋር ማውራት ጀመርን ከነሱ ጋር ተያያየንበት በደንብ የነሱን አስተያየት እየጨመርኩ የራሴንም ይዘት እያዳበርኩኝ በደንብ ስራው ሊስተካከል ቻለ ማለት ነው ሙዚቀኞቹ በአብዛኛው በእኔ ህይወት ውስጥ ልዩ ትዝታ ያላቸው ናቸው በሙዚቃቸው ጥሩ ጊዜን ሀዘንን ብዙ ነገርን የማስታውስባቸው ናቸውና ስራው እነሱ ጋር ትኩረት እንዳደርግ አድርጎታል ማለት ነው 58 አካባቢ ድምጻውያን ያሉት እስካሁን ድሮ ሙዚቀኞቹ ጀምሮ በተለይ ካሴት ማለት የካሴት ስራ በሚወጣበት ጊዜ ጀምሮ ካሉት ነው ስራዎች እና ከትላልቆቹ አርቲስቶች እና ክብር ዶክተር ጥላሁን አሉ እና ማህሙድ አሉ እና አስቴር እና ቴዲ አፍሮ እና ኩኩ ሰብሰበ ያሉ እና ሙላቱ አስታጥቂ ያሉ ከኮምፖዘሮች ሙዚቃ ከሚያቀናብሩት እና አበጋዛ አሉ ኤልያስ በቅርቡ ከዚያ ለም በመት የተለ ኤልያስ መልካንም ጨምሮ ማለት ነው ቀጭናት የካሴቷ ክር እሱን እየደጋገምኩኝ ይሰራላይ ማለት ነው መስመሩ ማጣበቂያውን ቀባዋለሁ ቦርዱ ላይ አርፋል ማለት ነው ማጣበቂያው ከዛ ቀጥዬ የማረገው ቀጥታ የካሴቱን ክር ማሳረፍ ነው ማለት ነው ማጣበቂያው ጋር የምፈልገው ውፍረት እስኪመጣልኝ ድረስ እደጋግመዋለሁ መስመሮቹ በተደጋገሙ ቁጥር ውፍረቱ እየጨመረ ይሄዳል ማለት ነው የምጠቀመው ማጣበቂያ ይሄኛው ኮላ ሲደርቅ የትራንስፓረንት የመሆን ባህሪ ያለው ስለዚህ ከላይ አንድ ዙር ደግሞ አለው ይሄ የሚጠቀመው ለምንድነው አይለቅም ከዛ በኋላ ማለት ነው የተሰራው ስራ የመፍረስ ምናምን ባህሪ የለውም ማለት ነው ልክ ስራው ካለቀ በኋላ በሚፈልገው ቅርጽ እቆራርጣለሁ ልክ ከተቆረጠ በኋላ አሁን እነዚህ የተደጋገሙ መስመሮች ናቸው ማለት ነው እንደዚህ ይጣበቃል
ከላይ ይጨመርበታል ልክ ሲደርቅ ትራንስፓረንት ይሆናል በደንብ ማየት ይቻላል ማለት ነው የቲፕ ክሩ ከዛ በሚፈልገው ቅርጽ እቆርጣለሁ እና ሁለተኛው ስራም ይሆናል ይሄንን ስራ ወደ ቦርዱ መገልበጥና ትክክለኛ የሚፈልገው ትኩረትና ንጣት ማምጣትና ምስሉ ጎልቶ እንዲወጣ ራችን ላይ ሲቆረጥ ልጅ ሆነን በፕላስተር አጣብቀናል ለማሳለፍ የምንፈልገው ዘፈን ላይ ለማድረግ በስኪብርቱ አጠንጥነናል ካሴት ተዋውሰናል ማሳውሶ እንደም ልጅኝ ብዙ ሰው ደረት ኪስ ውስጥ ካሴት ይዞ የሚዞር ሰው ነበርና ቤት ውስጥ ከሄደ እስኪ እቺን ካሴት ክፈቱልኝ ምናምን ብሎ የሚጋብዝ ሰዎች አጋጥሞኛ ቀን ልጅኝ ማለት ነውና ብዙ ትዝታ አለው ካሴት ብዙ ሰው ጋር ማለት ነው እንደ እንዳጋጣሚ ያው የአሁን ትልዶች ብዙዎቹ ላያቆት ይችላሉ ምን አይነት ስሜት አለ የሚለው ማለት ነው ኢቲፕ ካሴትና ያ በደንብ ገልጾልኛል የሚለውን አስባለሁ አሁን ደግሞ እየጠፋ ነው ያለው ካሴት ሙሉ ለሙሉ ከገበያ ወጥቷል መርካቶ ይዳላኝ መርካቶ ምን አለሽ ተራ ይዳላኝ በጣም ወደ ስፔሻል ቦታ ነው ዘበ ነገራችን ላይ እኔም ብቻ ሳልም ብዙ አርቲስቶች እዛ ይሄዳሉ እንደዚህ አይነት ኤክስፐሪመንታል ስራዎች የሚሰሩ ሳሊዎች እዛ በፈለኩት መጣን ማግኔት ይችላል ከዚህ ቀደም የተሰሩ ስራዎች የተለያዩ ድምጻውያን ሰፋኞች በብዛት ይገኛሉ ማለት ነው ባዶ ካሴቶችም አሁን ከገበያ ስለወጡ ሱቁስ ምናምን አታገኛቸው እዛ ግን በደንብ ማግኔት ይችላል ከሀያ ምናምን በላይ የሚሆኑት የራሳቸውን ተጠቅመያለሁ እየኩኩ የራሷ ነው ለምሳሌ የጥላሁን የራሱ ነው ሌላ የፍቅር አዲስ አለ እዛ ውስጥ የፍቅር አዲስ የራሷ ነው የማስታወሰው ማለት ነው ሶስት ቀን ይፈጃል ሶስት ቀን ስልሽ ግን በሰዓት ብንወስደው ሙሉ ቀን እየዋልኩኝ ማለት ነው ሆልሞ 9 ሰዓት ምናምን እየዋልኩኝ በቀን ሶስት ቀን ይፈጃል የተሰራበት ማቴሪያል ካሴት መሆኑ ልዩ ትዝታዎችን ሊቀሰቅስ ይችላል ሊያወያይ ይችላል ብዬ አምናለሁ ሰው ስዕሉን በማይበት ጊዜ ካሴት መሆኑን ያህል እሱ በራሱ ጊዜ ያሳለፈውን ከካሴት ጋር ከሙዚቃ ጋር የተገናኘ ሂደት በማውራት በማሰብ የተለያየ ትዝታዎች በመግባት የራሱን ስሜት ይፈጥራል የሚል እምነት አለኝ የኔ መነሻ ሐሳብ እሱ ስለሆነ ስምንት ስራ አንድ ጠባብ ቦታ ላይ ልታሳያ እቺ ማል ስደረድሪም ስታስቀምጭ ምራስ የሆነ ገጽታ ስለሚፈጠር ማለት ነው ሰፋ ያለ ቦታ ከተገኘ በኋላ ግን አርቲስቶቹ በተገኙበት ቢሆን ለህዝብ ይቀርብ ደስ ይለኛል ሁሉም ቢያዩት ማለት ነው የተወሰኑት በህይወት ይሉ እነ ታምራት እነ ኤልያስ መልካን ጨምሮ የበፊቶችም እነ ዶክተር ጥላሁን እነሱን ጨምሮ በህይወት የሌሉ አሉ ግን የነሱ ወዳጆች ዘመዶች ቤተሰብ ሊሆን ይችላል ሌላም ግን በማቃቸው ራሱ ስራውን ቢያይ ቢታደም ደስ ይለኛል በአንደኝነት ግን እነሱ በትክክል የኔ ምስጋናን በዚህ መልኩ መግለጽን ቢያዩት በጣም ደስ ይለኛል የተወሰነ ፊዝ ድረስ ይሄዳል ይስራ ማለት ነው በባህሪ አንድ ስራ ላይ ፕሪንጅም ግዜ መቆየትም አልፈልግም እና አላቅም ሌላ ግዜ ደግሞ በምን መልኩ ልመጣ እንደምችል ማለት ነው ግን እስከምን ድረስም እንደሚሄድም አላቀው ምን ይስራ ያው ስሜት እስከፈቀደልኝ ድረስ ሰራለሁ የሆነ ጊዜ ግን እንደሚቆም አምናለሁ በሌላ ስራ ነው ከዛ በኋላ መቀጠል ፈልጋለሁ